ተማሪዎች አንዳንድ ጊዜ እንደዚህ አይነት ጥያቄ ልናይ እንችላለን። ማለትም አሁን ለምሳሌ 2x ሲደመር 10 ከ10 ያንሳል ማለት ነው። አሁን ለምሳሌ 2x ሲደመር 10 ያንሳል ከ10 እና የx ዋጋ የግድ ናቹራል ነምበር መሆን አለበት ይለናል። ወይም ይሄ ሲነበብ x is an element of natural numbers። ይሄ n ማለት ናቹራል ነምበርስ እንደማለት ነው። ናቹራል ነምበር ማለት ያው ከአንድ ተነስቶ የሚቆጠር የመቁጠሪያ ቁጥሮች ናቸው ማለት ነው። 1 2 3 4 5 ወዘተ። እና ምንድነው የሚለን የኤክስን ዋጋ ካገኘን በኋላ ኤክስ የግድ ናቹራል ነምበር መሆን አለበት፣ አለበለዚያ ሶሉሽን ሴት ባዶ ነው የሚሆነው ወይም ሶሉሽን ሴት የለንም እንደ ማለት ነው። እና ይሄ እንደዚህ ቀድሞ የተሰጠን ድንበር ልበለው፣ ይሄ ቀድሞ የተሰጠን ድንበር ዶሜን ይባላል። ዶሜን ይባላል። አሁን እንግዲህ በዚህ መሰረት ይሄንን ጥያቄ ለመመለስ እንሞክር፣ የኤክስን ሶሉሽን ሴት ለማግኘት እንሞክር። ነገር ግን የተሰጠን ድንበር ኤክስ የናቹራል ነምበር መሆን አለበት። ናቹራል ነምበሮች እነዚህ እና ወዘተ የሚቀጥሉት ናቸው። ስለዚህ ኔጌቲቭ ቁጥሮችን አያካትቱም ማለት ነው። አሁን ይህንን ጥያቄ ለመመለስ ስንል ሁለት ኤክስ ሲደመር 10 ያንሳል ከ10 እና ኤክስን ለብቻዋ ለማድረግ ቺን አስር የምትለዋን ተርም ማስወገድ አለብን እና ቺን አስርን ለማስወገድ ከዚህም አስር እንቀንስ፣ ከዚህም አስር እንቀንስ፣ ከዚህም አስር እንቀንስ። ከዛ እነዚህ ይጣፋሉ፣ ሁለት ኤክስ ይቀረናል ማለት ነው። በዚህ በኩል ሁለት ኤክስ ይቀረናል እና ያንሳል ከአስር ሲቀነስ አስር ነው ይሄ አይደል? አስር ሲቀነስ አስር ዜሮ ይሆናል ማለት ነው። ዜሮ እና አሁን ኤክስን ለብቻው ለማስቀረት በግራም በቀኝም በሁለት ማካፈል እንችላለን። ስለዚህ ኤክስ ያንሳል ከዜሮ ሲካፈል ለሁለት አይደል? ዜሮ ሲካፈል ለሁለት ዜሮ ነው። ሶሉሽን ሴታችን ይሄ ይሆን ነበረ። ኤክስን ይሄንን የኤክስ ዋጋዎች ከዜሮ ያነሱ ማንኛውም ቁጥሮች ሊሆኑ ይችላሉ ነው የሚለን። ነገር ግን ጥያቄው ራሱ ዶሜን ወይም ድንበር ነገር ሰጥቶናል እና ዶሜኑ ደግሞ ምንድነው? የግድ ናቹራል ነምበሮች መሆን አለበት፣ 1 2 3 4 5 ወዘተ። እኛ ግን ኤክስ ከዜሮ ማነስ አለበት ነው የተባልነው። ከዜሮ ያነሱ ቁጥሮች ደግሞ ኔጌቲቭ ቁጥሮች ናቸው። ስለዚህ ዶሜኑ ውስጥ ኔጌቲቭ ቁጥሮች ስለሌሉ ሶሉሽን ሴታችን ኤስኤስ ልበለው፣ ሶሉሽን ሴትን ካሁን ወዲህ ሶሉሽን ሴታችን ባዶ ነው ማለት ነው። ይሄ ቢሆን ሶሉሽን ሴታችን እንግዲህ እስካሁን ድረስ የሴት እንዴት እንደሚጻፍ አላሳየኋችሁም። ሶሉሽን ሴት ማለት ያው ቅድም እንዳልኩት የቫሪያብሉ ዋጋ ሊተኩ የሚችሉ ቁጥሮች ናቸው እና ባዶ ስለሆነ ማለትም ከድንበሩ የወጣ ቁጥር ስለሆነ ኔጌቲቭ ቁጥር ስለሆነ ሶሉሽን ሴታችን ባዶ ነው ማለት ነው። ስለዚህ ባዶ መሆኑን ለማሳየት ነው እንደዚህ ብራኬት አድርጌ ወይም እንደዚህ አይነት ቅንፎች ያደረኩት እና ባዶ ውስጡም ባዶ ያደረኩት ማለት ነው።